ቤተሰቦች ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ 2024 ዲቪ ሎተሪ እንዴት አድርጋችሁ መሙላት እንደምትችሉና እንዴት አድርጋችሁ በዛውም ፎቶአችሁን እንዴት አድርጋችሁ ማስተካከል እንደምትችሉ ነው። ተከታተሉ። የመጀመሪያው ምንድነው የምታደርጉት? ኮምፒውተር ላይ ካሉት ማንኛውም ብራውዘሮች ላይ ትሄዱና ዲቪ 2024 ብላችሁ ብራውዘር ላይ በትክክል ምን ማድረግ መጻፍ ዜን ከዛ በኋላ ይሄን ጽሁፍ ከጻፋችሁ በኋላ ከነዚህ ውስጥ የተለያዩ ኦፕሽኖች ይመጣላችኋል። የመጀመሪያው ይመጣላችሁ ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም የሚል ዲቪ 2024 የሚል ጽሁፍ ይመጣላችኋል። ዜን እሱን ምን ታደርጉታላችሁ? በቀላሉ ዳብል ክሊክ በማድረግ ትከፍቱታላችሁ። ዜን ከዛ በኋላ በትክክል ይሄኛው ፔጅ ይመጣላችኋል ማለት ነው። ወይንም ይሄኛውን ሳይት በትክክል ምን ማድረግ እዚህኛው ላይ ሊንክ ላይ የምታዩት አትችን ሊንክ በትክክል ብራውዘር ላይ ምን ማድረግ ኮፒ አድርጋችሁ ፔስት ማድረግ ዜን ከዛ ወደ ታች ስክሮል ታደርጉና ቢግን ኤንትሪ የሚል በተን ታደርገኛላችሁ። ዜኒችን ቢግን ኤንትሪ የምትለውን በተን ክሊክ ማድረግ ዜን ክሊክ ካደረግን በኋላ እዚህኛው ላይ አውተንቲኬሽን ኮድ የሚል ታገኛላችሁ። ዜኒችን አውተንቲኬሽን ኮድ በትክክል መጻፍ ማለት ነው። ለምሳሌ ትክክል ካልሆናችሁ እንደገና እንድትጽፉ ያዛችኋል ማለት ነው። እኔ ለምሳሌ እዚህኛው በትክክል ባልጽፍ XRTS ወይንም ሌላ ጽሁፍ ባስገባለት እንደገና እዚህ የነበረው እንትን ሲቀየር ታዩታላችሁ ማለት ነው። ስለዚህ ከዛ ላይ ያለችውን ነገር በትክክል ለመጻፍ ካፒታል ሌተር ከሆነ ካፒታል ሌተር፣ ቁጥርም ከሆነ በትክክል ቁጥር በትክክል ማስገባታችሁን ቼክ አድርጉ። ለምሳሌ እዚህ ላይ የተጻፈው የመጀመሪያው ካፒታል ሌተር ዜን K ዜን 4 ቁጥር ዜን ከዛ W የሚል ጽሁፍ ነው የተጻፈው። ዜን ይሄን ሰብሚት አድርገው ወደ ትክክለኛው ፔጅ ይወስደኛል ማለት ነው። ከዚህኛው ፓርት 1 ወይም ኢንትሪ ኢንፎርሜሽን ከሚለው እንድናስገባ የሚፈለገው ላስት ኔም፣ ፋሚሊ ኔም፣ ፈርስት ኔም፣ ሚድል ኔም እነዚህን በትክክል እንድናስገባ ያዘናል ማለት ነው። እዚህኛው ላይ ላስት ኔም ወይም ፋሚሊ ኔም የሚለው የአያታችንን ስም ሲሆን ይህ አያታችንን ስም በትክክል ማስገባት ይኖርብናል ማለት ነው። ስለዚህ ስም በምናስገባበት ሰዓት አብዛኛውን ጊዜ ስሞች የመጀመሪያው ፊደል ካፒታል ሌተር ቢሆን ይመረጣል። ካልሆነ ደግሞ ሁሉንም ካፒታል ሌተር ብናደርገው የተሻለ ነው። ስሞል ሌተር ላለማድረግ እንሞክር። እኔ እዚህኛው ላይ ለምሳሌ ስም አስገባሁኝ። ይህን ደግሞ የአባት ስም አስገባሁ ማለት ነው። እናንተም ይህኛውን ስቴፕ ተከትላችሁ ምን ማድረግ በትክክል መሙላት ማለት ነው። ይህን ከዛ መቀጠል ምን ማድረግ ይኖርብናል? እዚህኛው ያሉትን ኢንፎርሜሽን በትክክል ምን ማድረግ መሙላት ማለት ነው። አብዛኛውን ጊዜ ችግር ምንድነው የሚሆነው? በርዝ ዴትን ካልኩሌት ማድረግ ነው። ስለዚህ በርዝ ዴት በውጪ ወይም በፈረንጆቹ መሙላት ስላለበት በርዝ ዴት ካልኩሌተር ወይንም ኮንቨርተር ይኖራሉ። እዚህ ላይ ብራውዘር ላይ በመሄድ ታብ ፕላስ ታቧን በመንካት ለምሳሌ ኢትዮጵያን to Gregorian ብለን ብንጽፍ በቀላሉ ምን ማድረግ እንችላለን? ኦንላይን ካልኩሌተር ኢትዮጵያ ዴት ቱ ግሬጎሪያን እናገኛለን ማለት ነው። ይሄኛውን በትክክል እዚህኛው እኛ የተወለድንበትን በትክክል ብናስገባለት ሲቀይርልን እናየዋለን ማለት ነው። ለምሳሌ እኔ 1985 ዓመተ ምህረት የሚል ይሆናል። የተወለድኩት አካባቢ ታህሳስ አካባቢ፣ እዚህኛው ደግሞ በ23 የሚል ነው። ይህን በቀላሉ ሳደርግለት የተወለድኩበትን በትክክል ሲያስቀምጥልኝ እናያለን ማለት ነው እዚህኛው። ስለዚህ ጃንዋሪ 3 1993 የሚል አለ። ይሄኛውን በትክክል እናንተ ኮንቨርት ታደርጉና ዴቱን በትክክል ነው። መንዙ እዚህኛው ላይ እንደሚያስቀምጠው ጃንዋሪ ደግሞ ስንተኛ ወር ነው? አንደኛ ወር ነው በፈረንጆቹ። አንደኛ ወር ቀኑ ስንት ነው ይላል። ቀኑ 3 ነው 1993 ብሎ ያስቀምጥልናል ማለት ነው።
ዜን ከዛ በኋላ ምንድነው የምናደርገው ሲቲ ዌር ዩ ቦርን ይላል። ስለዚህ የተወለድንበትን አካባቢ በትክክል መሙላት አዲስ አበባ ከሆነ አዲስ አበባ፣ አዳማ፣ ሐዋሳ ከሆነ እንደዚሁም ሌሎች አካባቢዎች ካሉ የተወለድንበትን በትክክል መሙላት ይኖርብናል ማለት ነው። ሶ ካንትሪ ዌር ዩ ቦርን የሚል አለ። የተወለዳችሁበትን አካባቢ ነው። እኛ አሁን አብዛኛውን ይሄ ኢትዮጵያ ላይ ስለሆነ በአማርኛ ፕሮግራም እየሰራው ስለሆነ ስለዚህ ካንትሪ ዲፎልታችን ኢትዮጵያ ይሆናል ማለት ነው። ዜን ከዛ በመቀጠል ካንትሪ ኤሊጂብል ፎር ዲቪ ፕሮግራም ለምሳሌ ዚህኛው ኤሊጂብል ቤዝድ ኦን ዘ ካንትሪ ዌር ዩ ቦርን የሚል አለ። ስለዚህ እናንተ ሌላ ቦታ የምትኖሩ ከሆነ ምን እናደርጋለን ነው ብለን እንሞላና የምንኖርበትን አካባቢ በትክክል እንሞላለን ማለት ነው። ለምሳሌ ሳውዲ አረቢያ ወይ ሌሎች የተለያዩ አረብ ሀገሮች የምንኖር ሰዎች ካለን አሁን ከረንትሊ እዛ ቦታ ሆነን ከሆነ ዲቪውን የምንሞላው እዚህኛው ላይ በትክክል መሙላት ይኖርብናል ማለት ነው። ከዛ በመቀጠል ምንድነው የምናደርገው ኢንትራኔት ፎቶግራፍ ነው የሚለው። ስለዚህ ፎቶግራፋችን ላይ በትክክል ምን ማድረግ አለብን መጠንቀቅ ይኖርብናል ማለት ነው። ሶ ፎቶአችንን እንዴት አይነት ፎቶ ነው መሙላት ያለብን? ፎቶ የሚፈልጉት አብዛኛውን ጊዜ ሰዎች የሚወርቁት በዚህ ጉዳይ ስለሆነ ፎቶአችንን በትክክል ምን ማድረግ አለብን መጠንቀቅ አለብን የምናስገባውን ፎቶ ማለት ነው። ስለዚህ በጣም ኦንላይን ፎቶ ኤዲተሮች አሉ ወይንም ፎቶ ማስተካከያዎች አሉ። እዚህ ሳይቶች እነግራችኋለሁ። እነሱ ተከትላችሁ ፎቶአችሁን ለማስተካከል እንሞክራለን አንድ ላይ ማለት ነው። ሶ ቢታብል .com ኢሜጅ ሪሳይዘር የሚል ሳይት አለ። ይህን ብትጠቀሙ በቀላሉ ኢሜጃችሁን በትክክል ሲያስተካክልላችሁ ታያላችሁ ማለት ነው። ምክንያቱም እነሱ የሚፈልጉት ዊድዙ 600 የሆነ ዜን ሄይቱ ደግሞ 600 የሆነ ስለሚፈልጉ ይሄን በትክክል ምን ማድረግ እኛም እነሱ በሚፈልጉት መልኩ እኛም ማስተካከል ማለት ነው። ስለዚህ አብዛኛውን ሰዎች ዲቪ እንዳይደርሳቸው የሚያደርገው አንደኛው ይሄ ስለሆነ ይሄን ነገር ምን ማድረግ በትክክል ማስቀመጥ ወይም ማስተካከል ይኖርብናል ማለት ነው። ስለዚህ ይሄን ፎቶ አስገባውለት። ይሄን ፎቶ ካስገባውለት በኋላ ከላይ የተወሰነ ስፔስ እንሰጠዋለን። በትክክል እዚህኛው ዊድዙን 600 ሰጠዋለሁ። እዚህኛው ደግሞ ሄይቱንም ስንት ሰጠዋለሁ? 600 እሰጠዋለሁ ማለት ነው። ዜን ዳውንሎድ ማድረግ ማለት ነው። ዜን ኢሜጁን አሁን ዳውንሎድ አደረኩኝ። ዳውንሎድ ካደረኩ በኋላ ምንድነው የማደርገው? ኢሜጅ ሪሳይዘር .com የሚል ሳይት እዚች ታቧን ክሊክ በማድረግ ኢሜጅ ሪሳይዘር .com የሚል ሳይት እንሄድና ኢሜጃችንን ምን እናደርገዋለን? ኪሎባይቱ 240 መሆን ስላለበት እዚህኛው ሳይት በመሄድ የኢሜጁን ፎቶ ሳይዙን ምን እናደርግለታለን ማለት ነው? ሪሳይዝ እናደርጋለን ማለት ነው። እቺ ኢሜጅ ናት አሁን ዳውንሎድ ያደረግናት። ዜኒችን ኢሜጅ እንከተልና አሁን ይሄን ኢሜጅ ምን አደርገዋለሁኝ? ሪሳይዝ አደርጋለሁ ማለት ነው። ሶ አሁን እዚህኛው ሪሳይዝ እናደርግ ዊድዙ ይሄን ያክል ነው፣ ሄይቱም ይሄን ያክል ነው። ዜን ከዚህኛው ወደታች ስክሮል አደርግና ሳይዝ እንዲሆን የምፈልገው 240 በኪሎ ባይት ይሄን ያክል እንዲሆን ነው የምፈልገው። ከዛ ሴቭ እንዲሆን የምፈልገው ደግሞ በጄፒጂ ነው ማለት ነው። እነሱ የሚፈልጉት ኢሜጅ ፎርማችን ወይም ጄፒጂ እንዲሆን ስለሚፈልጉ ማለት ነው። ዜን ሪሳይዝ ኢሜጅ ነው የምንለው። ሪሳይዝ ስናደርገው በትክክል ሪሳይዝ ሲያደርግልን ያደርግና ስለ አውትፑቱ ይሄን ይመስላል። ኪሎ ባይቱ 169.4 ማለት ነው። እነሱ በሚፈልጉት ነው። ኦሪጂናል ከዚህ በፊት የነበረው ወደ 481 ነበር። አሁን ሪሳይዝ ስናደርገው ደግሞ ወደ 169.4 ኪሎ ባይት ሆነ ማለት ነው። ሶ ይሄን ኢሜጅ ምን እናደርገዋለን? በቀላሉ ዳውንሎድ እናደርገዋለን ማለት ነው። ሶ ዳውንሎድ ስናደርገው ካረግን በኋላ አሁን ምንድነው ማድረግ የሚጠበቅብን? ኦንላይን ይሄን ኢሜጅ በትክክል ቼክ ነው ትክክል ነው ወይንስ አይደለም፣ ወይም የነሱ መስፈርት ያሟላል ወይንስ አያሟላም የሚለውን በትክክል ቼክ እናደርጋለን ማለት ነው። ሶ ቼክ የምናደርግበት ሳይት ዲቪ ሎተሪ ቼከር የሚል ፎቶ ቼከር የሚል አለ። እዛኛው ሳይት ላይ እንሄድና በቀላሉ ዲቪ ሎተሪ ቼከር የሚል እዚህኛው ሳይት እናገኛለን። ዜን ፎቶአችንን አፕሎድ እናደርግለታለን። ዜን እዚች ዳውንሎድ ላይ እንሄድና አሁን ያገኘኋት እቺ ኢሜጅ ናት። ይህችን ቼክ እናረጋታለን። ያ እንደምታዩት ሁሉንም ያሟላል ማለት ነው። ሶ ፋይል ሳይዙ ኮሬክት ነው፣ ኢሜጅ ሄይቱ ኮሬክት ነው፣ ሳይዙ ኮሬክት ነው። አይ ሎኬትድ ዊዝ ዘ ፕሮፐር ሬንጅስ ባክግራውንድ ሉክ ጉድ ሶ ዲስ ኦል ዘ ኢንፎርሜሽን ዳት ኢዝ ሚት ያደርጋል ማለት ነው። ሶ ሚት ካደረገ አሁን ፎቶአችንን ምን ማድረግ እንችላለን? እዚህኛው ላይ ወደ መጀመሪያው ፔጃችን እንመጣና
ቹዝ ዘ ፎቶ የሚል አለ። ፎቶአችንን ይሄ ነው ይሄን እመርጥለታለሁ። ዜን ከዛ በኋላ ምንድን ነው የምንመርጠው? ከዛ በኋላ ሜሊንግ አድሬስ ነው። ሜሊንግ አድሬስ ካላችሁ ሜሊንግ አድሬሳችሁን ይሄ አብዛኛው የመጀመሪያው ኦፕሽናል ነው። ዜን ከዛ በመቀጠል አድሬስ ላይን ይላል። አድሬሳችሁን ወይም የምትገኙበትን አዲስ አበባ ነው ወይስ የት ነው አድሬሳችሁን መገኛችሁን ምን ማድረግ በትክክል ማስቀመጥ ማለት ነው። ይሄኛው ቻኔ የመጀመሪያ አድሬስ ካላችሁ ሌላ አድሬስ ወይም የምትገኙበት ቦታ ካላችሁ እሱን ማስገባት ትችላላችሁ። ከሌላችሁ ደግሞ የመጀመሪያው ምክንያቱም ኦፕሽናል ሲል ብታስገቡም ግድ የለም ማለት ነው። ሶ ሲቲ እዚህኛዋ አድሬሳችሁን እዚች ኮም አድርጋችሁ ኢትዮጵያ ብትሉትም ይመረጣል። ኢትዮጵያ ብትሉት ማለት ነው። ዜን ሲቲ የምትኖሩበትን ከተማ አሁንም መሙላት እናንተ ቅድም እንዳልኳቸው ሐዋሳ፣ አዳማ፣ ሌላ ከተማም ከሆነ ትክክለኛ የምትኖሩበትን ከተማ ምን ማድረግ ማስቀመጥ ማለት ነው። ሶ ከተማውን ስታስቀምጡ አውቶማቲካሊ በእርግጥ ፖስታል ኮዱን ያስቀምጣል። ለምሳሌ አዲስ አበባ 1000 ነው። የአዳማ ከሆነ እንደዚሁ ይቀያየራል። የሐዋሳም ከሆነ የራሳቸው የሆነ ፖስታል ወይም ዚፕ ኮድ ይኖራቸዋል ማለት ነው። ሶ ከዛ በመቀጠል ካንትሪ ዌር ዩር ሊቭ ቱዴይ ነው የሚለው አሁንም ኢትዮጵያ ነው። ዜን ስልክ ቁጥራችንን መጀመሪያ ኦልሬዲ ወስዷል። ኦፕሽናል ነው ስልክ ቁጥራችሁን ማስገባት። ዜን ከዛ በመቀጠል ኢሜይል አድሬስ ነው። ስለዚህ ኢሜይል አድሬስ በትክክል መሙላት። ኢሜይል አድሬስ ካላችሁ በሌላ ሊንክ ላይ እናስቀምጥላችኋል እንዴት አድርጋችሁ ኢሜይል አድሬስ ክሬት ማድረግ እንደምትችሉና እንዴት አድርጋችሁ የራሳችሁ ኢሜይል አድሬስ እንዴት እንደሚኖራችሁ በሌላ ቪዲዮ እንመጣለን። ኢሜይል አድሬስ ካላችሁ ግን ኢሜይል አድሬሳችሁን በትክክል ሙሉ ወይም እንዲሰራላችሁ የምትፈልጉ ከሆነ ኮሜንት ላይ ጻፉልን። ሶ እኔ ኢሜይሌን አድሬስ አስገባለሁ ማለት ነው። ሶ በትክክል መጻፍ እንድንጽፍ ነው የሚፈልገው። ኮፒ ፔስት አይፈልግም። በትክክል ጻፍኩኝ። ዜን ከዛ በኋላ ምንድነው የምናደርገው? ወይ ዋት ኢዝ ዘ ሃይስት ሌቨል ኦፍ ኤዱኬሽን ዩ ሃቭ አቺቭድ አስ ቱዴይ ነው የሚሆነው። ሶ አብዛኛው ዲቪ የሚፈልገው አብዛኛውን ጊዜ 10+2 ወይንም የ2 ዓመት የስራ ልምድ 10ኛ ክፍልን ብትሆኑ የ2 ዓመት የስራ ልምድ ወይም የኮሌጅ ተማሪ መሆን መቻል አለባችሁ። ካልሆነ ደግሞ ዩኒቨርሲቲ ዲግሪ እና ከዛ በላይ ይፈልጋል። ስለዚህ ከነዚህ ከተቀመጡ ውስጥ እኛ ያለንበትን ደረጃ በትክክል ሳንሳሳት በኋላ ቢደርሰን እንደ እንቅፋት ሊሆነን ስለሚችል እኛ ራሳችንን ሳንዋሽ በትክክል መሙላት መቻል አለብን። እኔ ለምሳሌ እዚህኛው ዩኒቨርሲቲ ዲግሪ ያለኝ ዩኒቨርሲቲ ዲግሪ ሞላለሁ ማለት ነው። ሶ ዋት ኢዝ ዮር ከረንት ማርሻል ስታተስ ነው። ሶ እናንተ የጋብቻ ሁኔታችሁ ምን ይመስላል ነው። ሶ ማሪድ ከሆናችሁ ማሪድ፣ አንማሪድ ከሆናችሁ ደግሞ ማሪድ። አንማሪድ ማለት ሶ ኦፕሽኖቹ የመጀመሪያውን ያህን አንማሪድ ከሆነ ይህን የምመርጥ ከሆነ ሌላ የለም። ግን ሜሪድ የምለው ከሆነ ሌላ የባለቤቴን የልጄን የመሳሰሉትን ኢንፎርሜሽን እንድሞላ ይጠይቀኛል ማለት ነው። ለጊዜው ግን እኔ አንሜሪድ ልበለውና ዜን የግሌን ልሙላ ማለት ነው። ዜን ከዛ በኋላ ናምበር ኦፍ ቺልድረን ይላል። አክቹዋሊ 0 ስለሆነ ልጅ ስለሌለኝ እንደዚህ አድርጌ እሞላለሁ ማለት ነው። ይህን እንደዚህ በማለት ከዛ በኋላ ምን ታደርገዋለሁ? ኮንቲኒዩ እላለሁ ማለት ነው። ከዚህ በኋላ ምንድን ነው ቼክ እንድታደርጉ ነው የሚጋብዛችሁ። ፓርት 1 ኤንትሪ ኢንፎርሜሽን ላስት ኔም፣ ፈርስት ኔም፣ ሚድል ኔም በአጠቃላይ ቅድም የሞላናቸውን ኢቨን ፎቶ ሪሲቭድ የሚል ኢንፎርሜሽን ያመጣልናል። እነዚህም በአጠቃላይ ያሉትን ኢንፎርሜሽኖች በትክክል እንደዚህ አድርጎ ሲያመጣልን ያሳያል ማለት ነው። ስህተት እንኳ ቢኖረን ምን ማድረግ እንችላለን? ጎቱ ባክ ፓርት 1 ብለን ምን ማድረግ እንችላለን? ማስተካከል እንችላለን ማለት ነው። ከዚህ በኋላ ምንድነው ማደርገው? ሰሚት አደርገዋለሁ ማለት ነው። ዲቪ 2024 ሰብሚሽን ኮንፎርሜሽን ኤንትሪ ሪሲቭ ሰክሰስ የሚል ያመጣልኛል ማለት ነው። ከዚህ ላይ መያዝ የሚጠበቅባቸው
እነዚህን ሶስቱን ነገሮች እነዚህ የተቀመጡትን ዲጂታል ሲግኔቸር ወይንም እነዚህን በአጠቃላይ እነዚህን ኢንፎርሜሽኖች በትክክል ፎቶ አንስታችሁ ማስቀመጥ ይኖርባችኋል ማለት ነው። እንዳይጠፋባችሁ ከፈለጋችሁ ቴሌግራም ላይ ካልሆነ ደግሞ ጉግል ድራይቭ ወይም ክላውድ ላይ ማስቀመጥ በትክክል ማለት ነው። ስለተከታተላችሁኝ እናመሰግናለሁ። ኮሜንት ላይ ስለሰራነው ነገር ኮሜንት ላይ አስቀምጡ። ላይክ ሼር